አዎ ተመልሰናል። ተመልካቾቻችን ከኛ ጋር ስለምትሆኑ እጅግ አድርገን እናመሰግናለን። አሁን እንግዲህ በስፖርታዊ እንቅስቃሴ ቆይታ ልናደርግ ከኛም ወደ እናንተ የተነጋገርን እንግዲህ ስፖርታዊ እንቅስቃሴዎች ምን ያክል ጠቀሜታ እንዳላቸው እናወራለን። አሁን እንግዲህ እንደሚታወቀው አሺ ክረምት ነው ወቅቱ። ከዚህ ቀደም በበጋ ወቅት የማስ ስፖርት ወይም ደግሞ የህብረት ስፖርቶች የተለመዱ ናቸውና አሁን ደግሞ ዝናብ ስለሆነ በዝናብ ወቅት ስፖርትን በየቤት እንጂ ውጭ ላይ ለመስራት ትንሽ ከባድ ነው የሚሆነው። የአየሩም ሁኔታ ይከብዳል፣ እንዲሁም ደግሞ ዝናቡም እንደፈለግን ስፖርት እንድንሰራ አይጋብዘንም እና ቤት ውስጥ እንዴት ነው ስፖርታዊ እንቅስቃሴ ማድረግ የሚቻለው የሚለውን ልናነሳ ወደናል። አዎ በእርግጥ አንቺ በበጋም ቢሆን ስፖርት አትሰሪም፣ ግን አሁን እንደኔ አይነት ሰው ቢያንስ ሊቸገር ይችላል ስፖርት ላይ በበጋ የሚሰራና እርግጥ ነው በተለይ በበጋ ላይ የተለያዩ የስፖርታዊ እንቅስቃሴዎች በየጎዳናው የተለያዩ አካባቢዎች ላይ ይደረጋሉ። እንደዚህ አይነት ደግሞ ክረምት በሚገባበት ወቅት ላይ በተለይ ዝናቡ አስቸጋሪ ይሆናል። እንዴት በቀላሉ ቤት ውስጥ ስፖርት መስራት ይቻላል የሚለው ልንመለከት ነው እንግዲህ። ወደዛው እናልፋለን። አዎ እንግዲህ በተለይ የኤቢሲ ባልደረባ ነው በተለያዩ ስፖርታዊ እንቅስቃሴዎች ላይ እናውቀዋለን። የአካል ብቃት ስፖርት አሰልጣኝ ነው ነፃነት ካሳና ባልደረቦቹ በክረምት ወራት ሊሰሩ የሚችሉ ስፖርቶችን ሊያሳዩን እዚህ ስቱዲዮችን ናቸው። እንኳን ደህና መጣችሁ። እንኳን ደህና ቆያችን። ይቻላሉ የሚለውን እንግዲህ እኛም በጉጉት ማየት ፈልገናል። የማይቻል ነገር የለም። ውጭ እንሰራ የነበረውን ነገር ቤት ውስጥ ቀለል አድርገን መስራት እንችላለን። እንደውም አሪፍ አጋጣሚ ነው ብርዱንም ለመከላከል ከቤተሰብም ጋር አሪፍ ግንኙነት ለመፍጠር ከቤተሰብ ጋር የሚሰሩ ቀላል እንቅስቃሴዎችን መስራት እንችላለን ብለን እናስባለን። መድረኩን ለእናንተ ሰጥተናል። እሺ እንችላለን። ኖርማሊ በቀላል ያለ እንቅስቃሴ ቤታችን ውስጥ የማሟሟቅ እንቅስቃሴ ውጭ ላይ ሰርቶ የመጣ ሰው የተቀመጥንበትን ወንበር ተጠቅመን መስራት የምንችላቸው እንቅስቃሴዎች አሉ። ለምሳሌ እዚህ በተቀመጥንበት ለሆዳችን ቀላል ያሉ እንቅስቃሴዎችን ቤት ውስጥ ከተቀመጥንበት ሁላችሁም በያላችሁበት መስራት የምትችሉት ነው። ይሄ አንድ፣ ይሄው ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ አንድ ሺህ ማን ይሰራል ይነና ለዛ ቁጭ ብለን መሞከር እንችላለን። እዚህ በተቀመጥንበት እቺ ረጋ ብለን ይኸው ሙዚቃም ተከፍቶልናል። እቺን አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ አስር ይቻላል። ይህን ቁጥር እየጨመር እንሄዳለን። እቺን ከሰራን በኋላ እቺን አፕ ይኸው አንድ፣ አንድ፣ ሁለት፣ አንድ፣ ሶስት፣ አንድ፣ አራት፣ አንድ፣ አምስት፣ አንድ፣ ስድስት፣ አንድ፣ ሰባት፣ አንድ፣ ስምንት፣ አንድ፣ ዘጠኝ፣ አንድ። ቁጥር መጨመር ነው የሚሻለው። ቁመንም እንስራ ብንል በጣም ቀላል ነው። ቺን ያፕ ረጋ ብለን ይሄ ረጋ ሰውን ቀለል አድርጋ ትሰራለች። ምናልባት ቤት ውስጥ እናት ካለች ወይ አባት ካለ እኛ ፈጠን እያደረግን መስራት እንችላለን። ቀሪሽ ጋር አፕ አንድ፣ ይኸው ሁለት፣ ሶስት፣ አራት፣ አምስት እጃችንን መጀመር እንችላለን። ይኸው ቀላል ነው። ሁለት ልዩነት አለው እንቅስቃሴውን እሷ ሞዲፋይ አድርጋለች። ነይ እስኪ ግቢ ተቀላቀይ እንጋብዝሽ። ያው ግን ያው ልብስ አመቺም አይደለም አመቺ አይደለም። ቀለል አድርገን ዝም ብዬ ቀለል አድርገን አብረን እንሰራለን። ጫማ ምናልባት ጫማ የማይመች ጫማ ምናልባት ወለቅ ማድረግ ትችላለች። በባዶ እግር መስራት እንችላለን አይደል? እኔ ሞራል እሰጣለሁ። እሺ ረጋ ብለን ይኸው የጀመርናትን እንጨርሳለን። አንድ ይኸው ነካ ቀኝ ግራ ቀኝ ግራ ቀኝ ግራ ቀኝ ግራ ሲተረከት ደግሞ ይኸው አንድ አፍ ቀለል አድርገሽዋል። ሁለት ፐርፌክት፣ ሶስት ፐርፌክት፣ አራት ፐርፌክት፣ አምስት አፕ፣ ስድስት አፕ፣ ሰባት አፕ፣ ስምንት አፕ፣ ዘጠኝ አፕ፣ አስር። እስቲ ገመድ ገመድ ይዘናል ገመድ ይዘናል በእጃችን ማስመሰል ዋን ቱ ትሪ ፎር ፋይቭ ሲክስ ሰቨን ናይን። እንደዚህ አይነት እንቅስቃሴ ትችን አፍሲ ይኸው ቤት ውስጥ ቀለል አድርገን ናይስ። ሁለት በጣም አሪፍ ሶስት ሞዲፋይ ስታደርግ አይሳስብ እንቅስቃሴ ስታቀለው እሷ እኔ እና ልቾ ፈጠን አድርገን መስራት እንችላለን። እናንተ ሞዲፋይ አድርጋችሁ መስራት ትችላላችሁ። እነዚህ የመሰለ እንቅስቃሴ እዚህ ወንበሩ ተጠቀሚ የእኔ ወንበር ተጠቀሚ እና እዛ ላይ ስኳት ነገር ውጭ ብለን ብድግ እንደማለት አይደለ? ተነስ ስኳት ተነሽና ወንበራችን ላይ እግራችን ወት ከሸፋ ሰፈት አድርገን ውጭ ብለን እንደመመለስ ይቻላል። ወንበር የለኝም እኔ አንድ ላይ ይገባል። ሬዲ ሬዲ ጎ። የሌለውም ሰው አፕ አንድ ቁጭ ብለን ብድግ አፕ ወደኋላ ወንበራችን ላይ ቁጭ ብድግ ይቻላል። ሶስት ልጋም ዛንተን
አረ ስጪን ብቻ እስቲ አምስት ስድስት ሰባት ስምንት የራስ ወንበር ይበቃል ዘጠኝ አፍ ጠንካራ ገሪ ይኖረናል ማለት ነው እንዲህ ያደረግ ቤታችንስ ብዙም ከባድ አይደለም ትንሽ ሙቀት አልጀመረም ምናልባት እሷ ጥሩ ነው አሪፍ እንቅስቃሴ ነው ያደረግነው ለምሳሌ ደግሞ ቤት ውስጥ የሚሰሩ ስፖርቶች ናቸው ውጭ ማስወጣንም ቀላል ስፖርት ነው በጣም አሪፍ ነው ልምድ ቢሆንም ጥሩ ነው አዎ ሁሉ ደከማ ገና አሳሳ አዎ ለነካቻችን ፕሮግራሙ ቀላል ነው የሚመስለው ግን ቤታችንስ አሁን 10 እንሰራለን 20 ቢሆን ቁጥሩ 30 ቢሆን ኖርማሊ ደግሞ መጥረጊያ አለ መጥረጊያ ሮግ መጥረጊያ አሁን ለምሳሌ አሁን እንድንጠጣ ሰጣችሁናል አዎ በዚህች መስራት እንችላለን በዚህች ለኔ በቁመት ይሆናል አቅም ለዝም ያለ ነው ሰጣችሁ አዎ እቺን ይዘን ለምሳሌ አሁን እቺ ሽንት ምናምን ታስቸግረልሻል ሞባይል ምናምን ለምሳሌ እሱ ነገራችን በትከሻ ስታስልክ ከፍተን አንዱን ውሃ በቀኛችን ይዘን በዚህ ተኩል ወረድ ብለን ብንመጣ ጧት ጧት ወደ ቢሮ ከመሄዳችን በፊት እቺን ሰርተን ብንመጣ ይሄ ኦብሊክስ የምንለው ብርም ብለን ይጠፋለን በቀኝ በግራ በኩል እቺን ወረዳ መመለሰው ነው በጣም ቀላል አይደል ደስ ሁለት ኪሎ ማለት ነው ዳንቴል ማለት ነው ከከበደሽ ቀይሪ ለካ እቺን ብትሰጠኝ ጥሩ ነው እሺ ይመዝለኛል ኦሬዲ 2 ሊትር ውሃ 2 ኪሎ ደማለት እኔን ይመዝለኛል ያ እስቲ እግራችንን ከፈት እናደርጋለን በጉልበት ትንሽ ያብረክ እንላለን ወዴት ነው ወደ ግራ በግራ በኩል ስለያዝ እጃችንን ጀሮ ግን ደገፍ ወደዛ ነው ቀጥ ሰውነት ቀጥ ከዛ ቀስ ብለን ወደ ብለን እዚህ ጋር ወደዛ ቆም ትጂ ክብደት ወደ አለበት ክብደት ወደ አለበት እንሄዳለን ተመልሰን እንመጣለን ስንት ነው 5 ነው ስራ 5 ብቻ ሬዲ ጎ ያ አንድ ቦታ ላይ መመለስ ሁለት ቦታ ላይ መመለስ ሶስት ቦታ ላይ መመለስ አራት መመለስ አምስት ነው ያልኩት አምስት ግን በቀኝ የሰራ ነው ደሞል ጊዜ ምን ማድረግ አለ በግራ መስራት አለብን ስለዚህ ያዛችሁ ስነው ሀት ቀይራላችሁ በቀኝ እጅ ታረጋለች አሁንም ይዘው ሰውነታችን እዛው እንዳለ ነው እቺን ወርደው ተመልሰን ተቀጥ ብሎ መቆም ብቻ ነው ምን ይደብራ ሬዲ ጎ አንድ ይኸው መመለስ ሁለት ሰውነት ቀጥ ይበል ሶስት ቀጥ ይበል አራት ቀጥ ይበል አምስት አያችሁ ይህንን ቁጥር መደጋገብ ብቻ ነው ስለዚህ ይህ ሰውነት ማለት ነው ልክ ነው እንደኔ እንደዚህ እያደረግ ብዙ ነገር መስራት እንችላለን እኔ ስፖርት ያው ብዙ ጊዜ ቁጭ ብዬ ሳየው ነው የሚመስለኝና እንደነ ሰነፍ ቀላል ይመስላል እንጂ ያደናግራል ቆንጆ ስፖርት ነው አይ ቆንጆ ነው ያው ደጋግሞ ከመስራት ነው ሰዎች ሰውነታችንም ላይ ለውጥ የምናመጣው ስፖርቱን ነው የምንወደው ይበልጥ ደጋግሞ መስራት ከተቻለ ግን ይጣፍጣል ሱስ ይሆናል አሪፍ ሱስ ይሆናል ሁሌ ጠዋት ተነስተን ቢቀለል ያለ ነገር 15 ደቂቃ 20 ደቂቃ ሰርተን ወደ ስራችን ብንሄድ የስራ ቦታ ላይ በጣም ንቁ ደስተኛ አምራች እንሆናለን ማለት ነው ሌሎች አሉ ሌሎችም ካዩ ካሉ እናንተ መከተል ትችላላችሁ እናንተን እንመለከታለን እኔ ጫምላለሁ እንከተላለን ቴንክ ዩ ሶ ማች ስለዚህ እንደዚህ አይነት በተለይ ተመልካቾቻችንም እንግዲህ አሁን ያዩአቸውን ጨምሮ ሌሎችም ካሉ በየቤታቸው ሆነው ቀለል ያሉ ነገሮች መስራት ይችላሉና ምናልባት እስቲ እዚህ ላይ ጥቂት አሳብሉና አሁን የሰራናቸው ስፖርቶች አንዳንድ ጊዜ ዝም ብሎ መንቀሳቀስ ብቻ ሊመስል ይችላልና ምን አይነት ጠቀሜታም አላቸው የሚለውን ነገር ደግሞ በስሱ ብናነሳ። እሺ ጓደኞቼ ስፖርት ሳይንስ ባለሙያ ስለሆነ እቺ ምን ነገር ልትይበት ትችያለሽ? እሺ ስፖርት ሁልጊዜ ለጤንነት በጣም አስፈላጊ ነው። ሰዎች ቤት ውስጥ መንቀሳቀስ አለባቸው። ህፃናትም ቢሆኑ ትልልቅ ሰዎች ቢሆኑ ሴትም ወንድም ብሎ ስፖርት አይለይም። ለጤና በጣም ጠቀሜታ ነው። አምራችና ብቁ የሆነ ማህበረሰብ መፍጠር እንችላለን ማለት ነው። ስለዚህ ሁሉም ሰው ጠዋት ሲነሳ ትንሽ ኤክሰርሳይዝ አድርጎ ወደ ስራ ቢሄድ አዋሉ ጥሩ ይሆናል ማለት ነው። ያው እንግዲህ ያው ስፖርት ለጤንነት አስፈላጊ ነው እንላለን በተለምዶ። ግን እንደዚህ አይነት በጣም ቀላል እንቅስቃሴዎች ደግሞ ቤት ውስጥ ሶሻላይዝ ለማድረግ ልጅ ከአባት እንዴት ካሉት ከአክስታጎትኛ ያበሻ ኑሮ አንድ ላይ አይደለም የምንኖረውና እንደዚህ አይነት ቅርርቦችን ለመፍጠር ማታ ከስራ ስንገባ አለ ጠዋት ወደ ስራ ከመሄዳችን በፊት አብረን ከቤተሰብ ጋር በረንዳ ላይ ሳሎን መኝታ ማን ነው ሳሎን ውስጥ ምናምን መስራት የሚቻሉ ናቸው። ምንም የተጠቀምነው ነገር የለም። እንደውም መጥረጊያ ብንጠቀማለን ምንድነው ውሃ እቃችንን ብንጠቀም ወንበራችንን ተጠቅመን የምንሰራቸው ሺህ ኤክሰርሳይሶች አሉ። እና እንደዚህ አይነት እንቅስቃሴዎችን እየሰሩ ቤት ውስጥ ሶሻላይዝ ማድረግ ይቻላል። አዘ ሴም ታይም ሰውነት ጤና መጠበቅ ቆንጆ መሆን ይቻላል ማለት ነው። ምናልባት መጥረጊያዋ ከመጣች አይቀር ግን ምናልባት ምንድነው አስተዋጽኦ ነው እንደዚህ አስተዋጽኦ እሺ አረጋ መጥረጊያ ነው ይሄ። በጣም ብዙ ነገሮችን መስራት ይቻላል። ለምሳሌ ቅድም የሰራናት እቺን ከፍ አድርገን አንድ አያዎችን ሁለት ልጅ ሶስት አራት ፐርፌክት አምስት ይኸው
ስድስት ሰባት አፕ ስምንት ዘጠኝ አፕ አስር ረጋ ብለን ደግሞ ወደፊት እጅ ንቅፋት እንችላለን። ደረት ላይ ሰፊ ደረት ሰፊ ትከሻ እንዲኖረን ያደርጋል ማለት ነው። አንድ ሲ ሁለት አፕ ሶስት አፕ አራት አፕ አምስት አፕ ስድስት ወደ ላይ ደግሞ ቁጥር ቁጥሩን እያሳነስን ነው። አንድ ካው ሁለት አፕ ሶስት አፕ አራት አፕ አምስት ጋ ስድስት ጋ ሰባት አፕ እን ስምንት እስቲ ከኋላ ማድረግ እንችላለን። ይ አንድ እዚህ ጋር ይኸው ሁለት ከፎር ላይ ሶስት አራት አፕ አምስት አፕ ስድስት አፕ ሰባት አፕ ስምንት አፕ ዘጠኝ አፕ አስር እነዚህ እነዚህ የመሳሰሉ እዚህ አቁመን ራሱ ይኸው ረጋ ብለን እስኪ እስኪ ዱላችንን ነካ ቺ እየሰራን ዱላችንን የያዝን ይኸው ዚዮ ቺ እንዴት ሰውነት እንደሚያሳምር የእንቅስቃሴን ቅለት አስቡት። የሚያመጣው ጥቅም ደግሞ እጅግ በጣም ብዙ ነው። ይህ ሆድ አካባቢ፣ ሽንጥ አካባቢ ኮር እንላቸዋለን። መቀየር እንችላለን። ቁጥሩን እኛ እንዳቅማችን ነው የሚሰራው። ተፈላላጊ መጥረጊያ ቤት ውስጥ አይጠፋም። እሱን ተጠቅመን ይኸው እዚህ ጋር አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት እኩል ቁጥር እናደርጋለን ማለት ነው። እስቲ ይኸው ተረከዝ አጠፍ፣ ተረከዝ ወደ መቀመጫ፣ ተረከዝ ወደ መቀመጫ እዚሁ ጂን ጂን ሁለት ሶስት አራት አምስት ስድስት እችን ብሰራ እችን ብሰራ እያልኩ ነው ቤት ውስጥ ሄድ ዘጠኝ አስር እዚህ ይዘናል። ያው እግር እንደታጠፈ ሁለት ጋ ስድስት ካላስቆማችሁን ግን እኛ መቀጠላችን ነው። ስምንት አስር ሲፋች ማድረግ ይችላል። ግራ ቀኝ፣ ግራ ቀኝ፣ ግራ ቀኝ፣ ግራ ቀኝ፣ ግራ ቀኝ፣ ግራ ቀኝ። ችን ችን እየሰራ ሺህ እንቅስቃሴዎች አሉ። በጣም ምን የተለየ ነገር የለም። አይ በጣም አሪፍ ስፖርት ነው። በነገራችን ላይ ምንድነው የታዘብኩት አብዛኛው ጊዜ ሰዎች ጂምናዚየም ብቻ መሄድን ይጠብቃሉ። አብዛኛው ጊዜ አብዛኞቻችን ስፖርትን ስናስብ ወደ ጂምናዚየም ወይም ጂም ቤት መሄድን እናስባለን። እና ዛሬ ላይ እንግዲህ እናንተ ያሳያችሁን በቤታችን ውስጥ ሆነን በምናገኛቸው ነገሮች ምን አይነት ስፖርቶችን መስራት እንዳለብን፣ ጤናችን እንዴት መጠበቅ እንዳለብን ስላሳያችሁን እኔና ሼም ወጥተን ስለተንቀሳቀስን እውነት ለመናገር አሁን ብዙ በተለይ ስራዎች ስለሚበዙ ብዙ ጊዜ ምክንያት የሚቀርበው እሱ ነበር። እና አሁን ግን ይሄንን ካየሁ በኋላ ምን ምክንያት ልሰጥ ነው? ብዙ ሰው አንተ ብቻ አይደለም እሺ፣ ብዙ ሰው ያው ጊዜ የለኝም ወይ ፕራዮሪቲ የሚሰጣ ቅድሚያ የሚሰጣቸው ጉዳዮች ይበዛሉ ህይወት ውስጥ። ግን እንዳየነው በቃ ስንት ደቂቃ ፈጀን? በጣም ጥቂት ደቂቃ ነች። አዎ እንደዚህ ደግሞ ዱላችን ይዘን ኮስኳስ ራሳችን ምናምን ያው ጠንካራ ሀገር ብሄድ የማይደክመው ቢንቀሳቀስ የማይዝል አየናል። ድጋፍ አድርገናት አሼ ይህን ገብቶ ዛሬ ይሰራል እርግጠኝነት። በጣም ነው የምናመሰግናችሁ። እንግዲህ እዚህ በማለዳ መታችሁ በጣም የሚጠቅም ነገር ለሁላችሁን የሚጠቅም ነገር ስላሳያችሁን በጣም እናመሰግናለን። እኛም ስለጋበዛችን እጅግ አድርገን እናመሰግናለን። መልካም ቀን። እናመሰግናለን።